በሩሲያና በምዕራባውያኑ መካከለ ያለው ልዩነትና መካረር እየሰፋ መሄዱ ይታያል። በሩሲያና በዩክሬን መካከለ የተከሄደ 8 ወራትን ያለፈው ከባድ ጦርነት የዳሃዎቹን አገራት ረሃብ ክፉኛ ማጽናቱም ይታያል። ሩሲያ ከዩክሬን ፍንካች ህል እንዳይወጣ መከልከሏ ሲነገር ዩክሬን ደግሞ የሁለቱ አገራት ጦርነት ከጀመረበት ጊዜ የካቲት 24 2022 ሐሙስ ቀን ጀምሮ አድርጋው የማይታወቀውን ከባድ ጥቃት በሩሲያ ላይ መፈጸሟ ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተናል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያና ዩክሬን ጦርነት ከተጀመረ ጊዜ አንስቶ 251ኛ ቀኑን ሲያስቆጥር ከሁለቱም ወገን እጅግ በጣም በርካታ ሰዎች ሕይወታቸውን ማጣታቸው ይታወቃል። ኒውስዊክ ባወጣው የትናንትና መሻሽ ሰበር መረጃው እንዳብነት ሲል በዚህ የሁለቱ አገራት ጦርነት ሩሲያ ከሰባ ሺህ በላይ ወታደሮቿን አጣለች ነው ያለው። በእርግጥ ግን ከገለልተኛ ወገን ማጣሪያ ባይወጣበትም ሲል ባከለበት ዘገባው ትናንት ከወደዚያው የሁለቱ አገራት አውደ ግንባር ማዱዛ ባሰራጨው ዘገባው ደግሞ በሁለቱ አገራት በሩሲያና ዩክሬን መካከል ጦርነቱ ከተጀመረበት ጊዜ አንስቶ ዩክሬን እንደዚህ በሩሲያ ላይ ከባድ ጥቃት ፈጽማ አታውቅም ነው ያለው። ዘገባው በዝርዝር ሀተታው ሲቀጥልም ዩክሬን በ16 የሰው አልባ ጦር አውሮፕላኖች በጥቁር ባህር በምትገኘው የሴቫስቶፎል ወደብ በሰፈረው የሩሲያ የባህር ኃይል እዝ ላይ ዘግናኝ ጥቃት ፈጽማለች ነው ያለው። ይህ ዩክሬንን በሩሲያ ላይ ጥቃት መፈጸም ጉዳይ ዘግናኝ ያደረገው ደግሞ የጥቃቱ መሐንዲሶች የእንግሊዝ የስለላ ተቋማት መሆናቸው አንዱ ሲሆን፣ ሁለተኛውና ዋነኛው ግን በእነዚያ ከሰማይ እንዳንበጣ መንጋ በፈሰሱት የዩክሬን የሰው አልባ ጦር አውሮፕላኖች ቁልቁል በሩሲያ የጥቁር ባህር የሴቫስቶፖል ወደብ የተለቀቀው ቁስ ጉዳይ ሆኗል። ነገሩ የዚያ እነርሱ የኬሚካልና የባዮሎጂካል ጦር መሳሪያ የሚሉት አስከፊ መዘዝ ነው። ዩክሬን በዚያ ስፍራ የተጠቀመችው ቦምብ አሊያም ሚሳይልና ሮኬት ሳይሆን በአደገኛና መርዘኛ ቫይረስ የተመረዙ የወባ ትንኝ መሰል ቅመሞችን መሆኑን ሞስኮ ደርሼበታለሁ ስትል ትናንት አስታውቃለች። በዚያ መሰሉ የጥቁር ባህር የሩሲያ ባህር ኃይል እዝ የዩክሬን ጥቃት ሩሲያ እርር ትክንን ያለችው። ከዩክሬን ባለስልጣናትም የተሰጠው ፍንጭ ቢሆን የሚያመላክተው አሜሪካና እንግሊዝ በዩክሬናውያኑ ጣት በሩሲያ ላይ ምላጭ የመሳባቸውን ነገር ሆኗል። ሩሲያ በጥቁር ባህር ከዚህ ቀደም ከወደመችባት ሞስክቫ ግዙፍ የጦር መርከብ በተጨማሪ አሁን በዩክሬን ኃይሎች የአድሚራል ማካሮቭ የጦር መርከቧ በከፍተኛ ደረጃ ጥቃት እንደደረሰባትና እንደወደመች የዩክሬን ባለስልጣናት ይገልጣሉ። የሩሲያ ባለስልጣናት እንደሚገልጡት ደግሞ ከዚያ በፊት ባለፈው መስከረም 26 2022 የአውሮፓውያኑ በባልካን ባህር ከርስ ሰንጥቆ የሚያልፈውን የነዳጅ መተላለፊያ መስመር ወይም የጋዝ ቧንቧ ኖርድ ስትሪም በአሸባሪዎች ጥቃት እንደተፈጸመበት አስታውሰዋል። የሩሲያው ፕሬዚደንት ቭላድሚር ፑቲን በቅርቡ በሰጡት ማብራሪያ የኖርድ ስትሪምን የጋዝ መተላለፊያ ቧንቧ ጥቃት የፈጸሙት ማንም አይደሉም ዩክሬንና ፖላንድ ናቸው፣ በዚያ ተጎጂዎቹም ደግሞ ራሳቸው አውሮፓውያኑ ናቸው። ዛሬ ላይ አሜሪካ በሩሲያ ላይ እያስተባበረች አውሮፓውያኑን ያለ ልባቸው ልብ ስታስታጥቃቸው የገዛ ጥርሳቸውን እየሰበረቻቸውና ጉሮሯቸውን እያቆሰለቻቸው መሆኗ አልተገለጠላቸውም። አውሮፓውያኑ በገዛ ረሟ እባብ ይዛ ታስፈራራለችን ሆነዋል፣ አሊያም ሞኝራቱ ሲያሪስቀልን ሆነዋል ሲሉ የብሶት ንግግራቸውን በሽሙጥ አሽሙር ልምጭ ሸንቁ ማሳረጋቸው አይዘነጋም። የአሜሪካና የዩክሬን ባለስልጣናት አሁን ደግሞ የብሪታንያም ተቀላቅለው በሩሲያ ላይ ለደረሰው ኪሳራ በመገናኛ ብዙሃኖቻቸው አንደበት መለፈፍ ይዘዋል። በዚያም መሰረት ይላሉ ሩሲያ 1400 ታክቲካል የሰው አልባ የጦር አውሮፕላኖቿን፣ 16 የጦር መርከቦቿን፣ 273 የጦር አውሮፕላኖቿን፣ 259 ሄሊኮፕተሮቿን፣ 2600 ታንኮቿን፣ 1700 እጅግ ከባድና ረዥም ርቀት ተምዘግዛጊ የጦር መሳሪያዎቿን አታለች ይላሉ። ሌሎች ውስጥ አዋቂዎች ደግሞ ዩክሬን ሲያጣችው የሰው ሕይወትና የወደመባት ንብረት የለ ይሆን ወይ ወይስ እውነታው የት ነው ሲሉ ይጠይቃሉ። ውስጥ አዋቂዎቹ እንኪያስ ዩክሬን በዚያ ልክ ካጠቃችና ሩሲያም በዚያ ልክ ከወደመባት ወዲያም 70,250 ወታደሮቿ ከተገደሉባት ሩሲያ ምን ትሰራ በዩክሬን ምድር ውላ ታድራለች ሲሉ ዩክሬንን አሽሟጠዋታል። ሩሲያ በዩክሬን ላይ ጦርነት ካወጀችበት ጊዜ ጀምሮ ዋና ከተማዋን ኪቭን፣ ልቪቭና ኦዴሳን መቆጣጠር አልቻለችም እንጂ ሌሎቹን የዩክሬን ግዛቶች እንደ ዶንባስ፣ ሉሃንስክና ሌሎች ግዛቶችን ማጠቃለሏና መያዟ ይነገራል። በዩክሬን ጦርነት የእጅ አዙር አሊያም የውክልና ጦርነት ያልተሰማ ነገር የለም። የምዕራባውያኑ ፖለቲከኞች እግራቸው ሲቀር በሌላው ኃይላቸው የዘመቱባት ሩሲያ በተራቀቀው የስለላ መረቧ ዘለዓለም በቁጭት የሚያራዥ በቀሏን በአጻፋ መወጣቷ ተገልጧል። የቀድሞዋ የብሪታንያ ጠቅላይ ሚኒስትር ወይዘሮ ሊስትረስ የእጅ ስልካቸው በሩሲያ ጥበብ ተጠልፎ ሌላው ቀርቶ ለራሳቸው ያወሩት ወሬ እንኳ በሩሲያ ጆሮ ቀጥታ እንደገባ ተገልጧል። የሴትዮዋ ስልክ የተጠለፈው ደግሞ ገና
na yauchi gudai minister salon dahana mana itanaggarau. Ba arbarat kanat yataklai minister nati sultan zaman acho yatakwa acho waizaro li istras. Bahagar acho yagubir kafiyya ba stala la futusane baga zahazba acho ay nishilafare tabalu na sultan isatinna kosono ba acho. Ba tanfiya malka acho yitawakal. Tadia anho waizaro li istras ke alama kafaggar na baro chacho gare talo awot acho ni mistrai malik to chulu. Baru fialai min maddiragal labbat yemilon yatat abba saikar wadhim pagar bet seti yo akagar itu yagan zam minister gar. የተደማደሙትን መሰሪ ግብር ሁሉ ሩሲያ ለቀም አድርጋ ሰምታዋለች ሩሲያ ለዚህ ሁሉ በደሏ የበቀል ጅራፏን እንድትመዛ አድርጓታል ሰሞኑን ከዩክሬንና ከሩሲያ ለተቀረው በተለይም ለደሃዎቹ ሀገራት ሽያጭ ሊቀርብ ባነበረው የጥራጥሬ ምርት ላይ ዩክሬን ፍንካችል እንዳታስወጣ ሩሲያ በድርድሩ የለውበትም ማለቷን ተከትሎ ምዕራባውያኑ ይዙት ይጨብጡ ታሳጥቷቸዋል በተለይም ደግሞ አሜሪካ የሩሲያን ጫማ መሳም ሲቀራት ሩሲያ በተባበሩት መንግስታት ድርጅት በሚመራው ድርድር ተቀምጣ የዩክሬንንም የሩሲያም እህል በመርከብ ወደ ተቀረው የዓለም ክፍል እንዲደርስ እየተወተች ነው ሩሲያ ደግሞ በጥቁር ባህር የሴቫስቶፖል የባህር እዟ ለደረሰባት ጥቃት አንድም የበቀሏን ሁለትም ሌላና የእጥፍ ድርብ በትሯን ከዩክሬን ባለፈ በተለይም በእንግሊዝና አሜሪካ ላይ ለመሰንዘር እየተቆነጠነጠች ነው ነገስ ምን ይታይ ምን ይሰማ ይሆን በጊዜው ውስጥ ያለ ምላሽ ኢራን ከምዕራባኑ በተለይም ከአሜሪካና ከእንግሊዝ ጋር የጥፋት ካራ ከተሳሳሉ አመታት ተቆጥረዋል በመካከለኛው ምስራቅ ቀጠና ያለችው ኢራን እንደ አውሮፓውያኑ አቆጣጠር በ2015 ከተፈረመው የኒውክሌር ጦር መሳሪያ ጉዳይ ጋር በተያያዘ አፈንግጣለች ከሚለው ክስ ጀምሮ የአሜሪካ ባለስልጣናት በሀገሪቱ ላይ ጥርሳቸውን ማፋጨት መጀመራቸው ይታወቃል ከዚያም በሂደት እንደ አውሮፓውያኑ አቆጣጠር በ2018 አሜሪካ በዶናልድ ትራምፕ ስትመራ በነበረበት ወቅት ከዚያ የኢራን የኒውክሌር ድርድር ማውጣቷ ይታወሳል የአሜሪካ መንግስት ከዚያን ጊዜ አንስቶ ኢራንን ጥምድ አድርጎ በተደራራቢ ማዕቀብና ዳንዳት ሞት እንዳትሽር አድርጎ መደብደቡም ይታወቃል ከዚያም ውጪ የኢራንና የአሜሪካ ፖለቲከኞች በወረደ ስድብን ከሰላንት ያለ ዓለም ትዝብት መትረፋቸውም እንዲሁ የሚዘነጋ አይደለም በዚያ ሁሉ ሂደት የኢራን ፖለቲከኞች ጠንቀኛ ጠላታችን አሜሪካ ብቻ ሳትሆን ዋና ቀጠናዊ ባላንጣችን አይሁዳዊቷ ሀገር እስራኤል ነች ሲሉ እስራኤልን ስንትና ስንት ጊዜ ከካርታን ሰርዛታለንና ጠፋታለን የሚልዛቻና ማስጠንቀቂያ መስጠታቸው አይዘነጋም ኢራንና እስራኤል ከዚያም ባለፈው ሁለቱ ሀገራት የእጅ አዙር በሌሎች ተዋጊ አንጃዎች ጥይት መደባደብ ይዘዋል ኢራን የሊባኖስን ሀዝቦላ እየሰነቀችም እያስታጠቀችም ወዲያም በተመሳሳይ ለፍልስጤሙ ተዋጊ አንጃ ሐማስ እያስታጠቀች በእስራኤል ላይ እያዝበላው ማለቷን እስራኤል በምሬት ትገልጣለች በተቃራኒው የቆሙት እስራኤልና አሜሪካ ሙያ በልብ ያሉ ይመስል በተራቀቀ የስለላ መረባቸው በኢራን ዋና ከተማ ተህራን ማሸት ድረስ እየዘለቁ የኢራንን የኒውክሌር ጠበብቶች በጠራራ ፀሐይ ነፍሳቸውን መቀማታቸው ይታወቃል ከነዚያ መሰል የኢራን የኒውክሌር ጠበብቶች ተጠቃሾቹ ደግሞ በ2010ና በ2012 ብቻ አራት ኢራናውያን ተመራማሪዎች ማስዑድ አልሙሐመዲ መጂድ ሻራሪ ዳሪዮሽ ራዛይኔጃድና ሙስጠፋ አህመዲ ሮሻን ህይወታቸውን ሲያጡ በነዚያው ዘመናት ሌላው የኢራን የኒውክሌር ጦር መሳሪያ ጠበብት ፈይረዲን አባስ ክፉኛ ቆስለው መትረፋቸው ወዲያም ደግሞ በ2020 አውሮፓውያኑ ህዳር ወር ደግሞ ኢራን እንዳይኗ ብለን በስስት የምትመለከታቸውና የምትጠብቃቸውን ሌላውን ተመራማሪዋን ልጇን ማውሰን ፋካሪ ዘዴን ማጣቷ ይታወቃል የኢራን መንግስት ለዚህ ሁሉ ስብስብና የተራቀቁ የተመራማሪዎች ግድያ እስራኤልን ተጠያቂ ሲያደርግ የአሜሪካ ሹማምንትም በእርግጥም እስራኤል በተመራማሪዎቹ ግድያ እጇ እንዳለበት ማረጋገጫ መስጠታቸው አይዘነጋም እስራኤልም በጊዜው በመከላከያ ሚኒስትሯ ሞሼ አሎና እንደበት የኒውክሌር ጦር መሳሪያ ለመታጠቅ የምታደባውን ጠንቀኛ የጎረቤት ጠላታችንን አንታገሳትም በሆነው መንገድ ሁሉ እንበቀላታለን ነበር ያሉት የኢራን ፖለቲከኞች እስራኤል ብቻዋን ኃይል እንደሌላትና ኢራንን ታግላ ለመጣል እንደማትችል ያምናሉ እናም እስራኤልን እንደጠቦት ለአፍታ ቅርጫ አሰማምረው ሊበልቷት እንደሚችሉ ደጋግመው ይናገራሉ 9,038,309 ህዝብ ያላት እስራኤልና 86,488,555 ህዝብ ያላት ኢራን በዚህ መልኩ ሲዛዛቱ ኢራን እስራኤልን ዋጥ ስልቅጥ ለማድረግ ብታሰፈስፍ ወዲህም ከደረሰባት ፈርጀ ብዙ የሀያላኑ የማዕቀብና መሰል መገለል ጉዳይ ሆዳስ ብሷታልና አይፈረድባትም ይላሉ ብዙዎቹ የኢራን መሪዎች ጠላታችን አጋሯና አሜሪካናትና ከአሜሪካ ጋር ወደ ጦርነት እንገባለን ያ ጦርነት ደግሞ የጦርነቶች ሁሉ እናት መሆኑን እየገለጡ ሲያስጠነቅቁ እንደነበረ የሚታወሳል ምን ያደርጋል የኢራን ባለስልጣናት በሚጠብቁት መልኩ ሳይሆን አሜሪካም ትሆን እስራኤል ጦር የገጠሟቸው በማያስቡት መልኩ ነው እንደ አብነትም ኢራን በረቀቀ መንገድ ካጣቻቸው የኒውክሌር ጠበብቶቿ በተጨማሪ እንደ እባብ ሬሳ የምታስፈራራባቸውንና ወዲያም የሰንደቅ ዓላማዋን
ያህል ከፍ አድርጋ የምታያቸው የአብዮታይ ዘብ ወይም ደግሞ የቁልስ ጦር ኃይሏና ዛዛን ላፍተናንት ጀነራል ቃሲም ሱሌማኒና ኮሎኔል ሐሳይድ ኮዳይን ተጠቃሾቹ ናቸው። ኢራን በእነዚህ ሁሉ መስቀልቅል ሂደቶች ከፈኛ ሆድ በባሳት በዚህ ወቅት ደግሞ ከውስጧ በተነሳው ህዝባዊ ተቃውሞ እየተናጠች ነው። ባለፈው የአውሮፓኑ መስከረም 16 2022 በኢራን ፖሊስ የእስልምና ህግን ተጻረሻል በሚል ተይዛ በፍርድ ሂደት ሳለች ከደረሰባት እንግልትና ድብደባ የተነሳ እንደሞተች በሚነገርላት የ22 ዓመቷ ማህሳሚን የተነሳ ኢራን በተቃውሞ እየታመሰች ነው። በመራባያኑ ክራንቻ ከፈኛ የተነከሰችዋ ኢራን ከማህሳ አሚኒ ሞት ጋር በተያያዘ የገነፈለባት ተቃውሞ እንዳይበርድ ዛሬም በመራባያኑ የሚረጭባት ቤንዚንና እሳት እንዳለ ይነገራል። ኢራን ከሩሲያና ከቻይና ጋር ወግናለች በሚልም ከምንም በላይ ደግሞ ኢራን እጅግ አደገኛ የሆኑትን የሰው አልባ የጦር አውሮፕላኖቿን ለሩሲያ ሰጥታ በዩክሬን ጦርነት እልቂቱ እንዲከፋና እንዲሰፋ አድርጋለች በሚል ውንጀላው በርትቶባት ከምዕራባውያኑ የርብርብ ማዕቀብ ናዳ አስለቅቆባታል። ኢራን ታዲያ ለዚህ ሁሉ የውስጧ ያለመረጋጋትና የጸረ መንግስቷ ተቃውሞ በዋናነት ተጠያቂዎች አለቻቸውንና ያደረገቻቸውን አራት ሀገራት ይፋ አድርጋለች ዛሬ። እነዚያ አራቱ ሀገራት ደግሞ አሜሪካ፣ እንግሊዝ፣ እስራኤልና ሳውዲ አረቢያ ናቸው። የሱኒና የሺዓ እምነት አራማጆቹ ሳውዲ አረቢያና ኢራን ውጥረታቸው ከተካረረ ቆይቷል። የዚያ የሁለቱ ሀገራት ውጥረት መንስኤ ደግሞ ሳውዲ አረቢያ የዘጠኝ ሀገራትን ጥምረት እየመራችና በየመኑ ፕሬዚደንት መንሱር አቡ ሀዲ መንግስት ጎን መሰለፏና የየመንን አማጽያን ሀውቲዎችን እመታለሁ ስትል የገባችበት ዘግናኝ አየር ጥቃት በኢራን ዘንድ በጥላቻና የቀላይን መታየቱን ተከትሎ ኢራን የሀውቲን አማጽያን በሰው አልባ የጦር አውሮፕላኖችና በባሊስቲክ ሚሳይል ትጥቅ ጥቅ እያደረገች ሳውዲ አረቢያን የሳምባው ጋት ሆናባት እንደዘለቀች ይነገራል። ሁለቱ የመካከለኛው ምስራቅ ቀጠና ሀገራት ሳውዲ አረቢያና ኢራን ውጥረታቸውን ለማለዘብ ድርድር መሰል ነገር ቢጀምሩም አሜሪካ ነገሩን አትፈልገውም ነበርና የሳውዲን ክንድ ስባ ገሸሽ ማድረጓ በውስጥ አዋቂዎቹ ዘንድ ይነገራል። ምን ያደርጋል የዛሬን አያርገውና ያኔ አሜሪካና ሳውዲ አረቢያ እፍ ያለ ፍቅር ውስጥ ነበሩና የሳውዲ ባለስልጣናት ቢነግሯቸው ቢያሳዩቸው ሁሉንም መቀበል ተስኗቸው ከኢራን ጋር በሀውቲዎች እጅ የተነሳ ወደ ለየለት ጦርነት መግባታቸውም ይታወቃል። የኢራን ባለስልጣናት አሜሪካ ድፍን ዓለም ሙሉ ሰላም ቀርቶ ጥቂት ክፍሏ እንኳ ሰላም ውሎ እንዲያድር አይፈልጉም ስትል ማሳያ ያለቻቸውን የኢራንና የዩክሬን ጦርነት፣ የደቡብ ቻይናን ባህር ጉዳይ፣ የቻይናና የታይዋንን ሌላው ቀርቶ አሜሪካ በኮሮና ቫይረስ ወረርሽኝ የምንጩ ጉዳይ ከቻይና ጋር ልቅ በሆነ ስድብ ውስጥ መግባቱ አይዘነጋም ይላሉ። ይህ ሁሉ መስቀልቅል ሴራ የተደረበባት ኢራን ለዚህ ሁሉ ሴራና መዘዝ ያተረፏት ዋነኛዎቹ አሜሪካና እንግሊዝ፣ እስራኤልና ሳውዲ አረቢያ መሆናቸውን አስታውቃለች። የኢራን አብዮታዊ ዘብ ኃይል ዋና አዛዥ ሜጀር ጀነራል ሆሴን ሰላሚ በኢራን ሺራዝ የአሸባሪዎቹ ጥቃት በተገደሉት ሰማዕታት የቀብር ስነ ስርዓት ላይ ባደረጉት ንግግር ለኢራን ያለመረጋጋት ነውጥና ብጥብጥ ቀያሾቹም መሐንዲሶቹም አሜሪካና እንግሊዝ፣ እስራኤልና ሳውዲ አረቢያ ናቸውና ይጠየቋታል ሲሉ ዝተዋል። ጀነራል ሆሴን ሰላሚ ለወትሮም በጥላቻ የሚያዋትን ሳውዲ አረቢያን በኢራን የተቃውሞ ሂደት የሚያቀጣጥሉና የሚቆሰቁሱ የመገናኛ ብዙሃንን ከነዳጅ ችርቻሮ ያገኘሽውን ዶላር ባት በትኝላቸው ይበጅሻል ነው ያሏት። የኢራኑ አብዮታዊ ዘብ ኃይል የባህር ኃይል ዋና አዛዥ ሪር አድሚራል አሊረዛ ታንግሴሪ በበኩላቸው ጠላቶቻችን አሉ በተለይም አሜሪካ ከምታነሳው የምትጥለውና የምትሰብረው በርክቶባታል። እናም አሜሪካ አሁን መንገዷን ሁሉ ጨርሳ በመጨረሻው መዳረሻ ላይ ቆማለች ነው ያሉት። በባንዳር አባስ ትናንት አመሻሹን ለተሰባሰቡት የኢራን አብዮታዊ ዘብ ኃይል አዛዦችና ከፍተኛ ባለስልጣናት በሰጡት ማብራሪያ ሪር አድሚራል ታንግሴሪ በኢራን ላይ በቅርቡ የተፈጸመውን ጥቃት ያቀነባበሩትም ይሆኑ በርቀት መቆጣጠሪያ የመሩት እነዚያ ጠላቶቻችን አሜሪካና የምትጎትታቸው ናቸው ሲሉ አውግዘውታል። ኢራን አሉ ሪር አድሚራሉ በሳምባቸው የታመቀውን እንፋሎታማ አየር እያስወጡ ኢራን ያንን ሁሉ የማዕቀብ መቀነት ታጥቃ ወጥመዱን ሁሉ ሰባብራ ዕለት በዕለት ጥንካሬዋንና ብቃቷን እያሳየች ናት፣ በጠላቶቿ ላይም የበቀል አጸፋዋን ትወጣለች ሲሉ ፎክረዋል። ባለፈው ሳምንት ረቡዕ ዕለት በከፍተኛ ደረጃ የታጠቁ አሸባሪዎች በፈጸሙት ከባድ ጥቃት 15 ሰዎች ሕይወታቸውን ማጣታቸውና ሌሎች 19 ደግሞ በጽኑ መቁሰላቸው ይታወቃል። ሪር አድሚራል አሊረዛ ታንግሴሪ በማጠቃለያ ንግግራቸው እነዚያ የምዕራባውያኑ ጠንቀኛ መንግስታት ምቀኝነታቸውን እንደ ስካር ራሳቸው ላይ ወጥቶ እያንገዳገራቸው ነው፣ እመኑን አትጠራጠሩ፣ የአሜሪካ ፍጻሜ በጣም ቀርቧል ነው ያሉት። የኢራኑ ፕሬዚደንት ኢብራሂም ራይዚ ደግሞ አሜሪካ በኢራን ላይ የያዘችው አቋም ሁሉም የሚያመለክተው የአሜሪካን ውድቀትና ያለመሳካት ነው ሲሉ ገልጠውታል። የኢራን ባለስልጣናት በመላው ዓለም ከሚኖሩ ሀገራትና ህዝቦች ጋር በሰላምና በፍቅር ለመኖር የሚያልሙ ናቸው። ይሁንና አሜሪካኖቹ ኢራንን ከተቀረው ዓለም ለመነጠል ሌት ከቀን ቢሰሩ
ቢሰሩም የበሶን ራሳቸው ውድቀታቸውና መገለላቸው ይታይባቸው ይዟል ነው ያሉት ፕሬዚደንቱ። እንደ ተህራን ባለስልጣናት ማብራሪያ ታዲያ ሰማዩ ዝቅ ምድሩ ከፍ ቢሉም በአሜሪካ ፕሬዚደንቶች ላይ ምንም አይነት እምነት እንደሌላቸው አስምረውበታል። ራይዚ በማጠቃለያቸውም የአሜሪካ ባለስልጣናት የማዕቀብ ሱስ ያናወዛቸው መሆናቸውንም ነው ያስረገጡት። ተህራንና ዋሽንግተን ደግሞ በጸጥታው ምክር ቤት ጉባኤ ላይ መጋጨታቸው ተሰምቷል። ይህ ባንዴ እንዳለ የኢራን አብዮታዊ ዘብ ኃይል ዋና አዛዥ ጀነራል ሁሴን ሰላሚ የኢራንን ተቃውሞ አራማጆች እንዲች ብላችሁ አደባባይ አትውጡ ዛሬ መጨረሻ ቀን ነው ሲሉ ቀዳሚ ለት የመጨረሻ ማስጠንቀቂያ መስጠታቸው ተነግሯል። የኢራን ከፍተኛ ባለስልጣናት የመንፈሳዊ መሪውን አሊ ሁሴን ካሚኔን ጨምሮ በመላ ሀገሪቱ ለገነፈለው ህዝባዊ ተቃውሞ የሚያቀጣጥሉትና የሚያቀናብሩት ሁሉ አሜሪካ፣ እንግሊዝና እስራኤል ወዲያም ሳውዲ አረቢያ ናቸው እያሉ የበቀል ጦራቸውን መስበቅ ይዘዋል። አሁን የኢራን መንግስት በምድሩ የተባባሰው መካረርና ፍጥጫ ሁሉ በአሜሪካ ማዕከላዊ የስለላ ተቋም ሲአይኤ ፊታውራሪነት በእንግሊዝ፣ በእስራኤልና በሳውዲ አረቢያ የስለላ ተቋማት የታገዘ ስለመሆኑ የተረጋገጠ ማስረጃ እንዳለው ይገልጣል። የኢራን መንግስት በእስራኤል መንግስት ላይ ያለውን ጽኑ አቋሙን ሲገልጥም የእስራኤል መንግስት ከዳኤሽ አሸባሪዎች ጥላና በስተጀርባ ተደብቆ የትም ድረስ አይሄድም ሲል አስጠንቅቋል። ሁለቱ ሀገራት ኢራንና እስራኤል በሌሎች አንጃዎች እጅ መደባደባቸው በግልጽ ይታያል። ኢራን እስራኤልን በዳኤሽ ወይም በአይኤስ አሸባሪዎች እያስወጋች ነው ሲል ምሬቱን በስቃይ ይገልጣል። የእስራኤል መንግስት በበኩሉ ኢራን ለሊባኖሱ ሄዝቦላ አሸባሪ ቡድን የጦር መሳሪያ እያስታጠቀና እየሰነቀ ያስወጋኛል ሲል ይከሳል። በዚህ መሃል ደግሞ የአሜሪካ ድምፅ ከቁስል ጠቅታ በላይ ጮሆ ይሰማል። ይህ መካከለኛው ምስራቅ ቀጠና የባሩድ ሽታ በሩሲያና ዩክሬን እሳትና ጢስ ተሸፍኖ እንጂ ዛሬም ከከፋው ወደ ባሰው አዘቅት መምዘግዘጉ ይታወቃል። ለሰላም ከሚያሸማግሉ ቃላት ይልቅ የሚያጋድሉ በርክተውና በርትተው ተዘርግተውባታል ዓለም። ትንታኔ ዘገባውን ስናዘጋጅ በዋቢነት ቴህራን ታይምስን፣ አሩስ ሼቫን፣ ኢየሩሳሌም ፖስትን፣ አልጀዚራን፣ ፋርስ ኒውስ ኤጀንሲን፣ ኒውዮርክ ታይምስንና ዋሽንግተን ፖስትን ተጠቅመናል።